የሼክስፒር ድርሰት የሆነውን ሀምሌት ቲያትርን ጨምሮ በርካታ ተውኔቶች ላይ በመተወንና በማዘጋጀት ለመድረክ አብቅቷል። የኦመር ከሀያን ልቦለዳዊ የህይወት ታሪክና ሩብ አያቴ የትርጉም ስራ ለአንባቢያን አድርሷል። ሽልንግዬን ጨምሮ በርካታ የአጭር ልቦለድ ስራዎችን ለአንባቢያን አበርክቷል። በተለያዩ ፊልሞችና ድራማዎች ላይ ተውኗል። በአዲስ አበባ ዩኒቨርሲቲ የቲያትርና ጥበባት ኮሌጅ ለበርካታ ዓመታት በመምህርነት አገልግሏል። የብሔራዊ ቲያትር ቤት ዳይሬክተር በመሆንም ሰርቷል። ለኢትዮጵያ ኪነ ጥበብ ትልቅ አሻራ ካሳረፉ አንጋፋ የጥበብ ሰዎች አንዱ ናቸው። ተባባሪ ፕሮፌሰር ተስፋዬ ገሰሰ። በጋሽ ተስፋዬ ህይወት ውስጥ አንድ አዲስ ነገር የፈጠረው ክስተት በ1951 ዓ.ም ኢዮብ የተባለውን ቲያትር በሚሰሩበት ወቅት ነበር። ይህንን ቲያትር ለመታደም ወደ አዳራሹ ከታደሙ ሰዎች መካከል አጼ ኃይለ ሥላሴ አንዱ ናቸው። ቲያትሩ ሲያልቅም ጠርቷቸው አንተ ህግ ሳይሆን ቲያትር ነው ብትማር የሚሻለው፣ ተፈልጎለት ይማር ሲሉ ሀሳባቸውን ሰጡ። ቲያትር ሄጄ እንዳጠና ግርማዊነታቸው ናቸው ያደረጉት በማለት በአንድ ወቅት የተናገረው ጋሽ ተስፋዬ በኢትዮጵያ ዘመናዊ የቲያትር ታሪክ የመጀመሪያ ምሩቅም ናቸው። ጋሽ ተስፋዬ ትምህርቱን ተከታትለው ወደ ሀገሩ በመመለስ በአዲስ አበባ ዩኒቨርሲቲ የቲያትር መምህር በመሆን ለረጅም ጊዜያት ትውልድ ሲያፈሩ ቆይቷል። አንጋፋው የጥበብ ሰው በ84 ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማው የዛሬ ዓመት ገደማ ነበር። በርካቶች ተስፋዬ ገሰሰን ራሳቸውን ሆነው ለጥበብ ዘርፍ የበኩላቸውን አበርክተው ያለፉ ሰው ናቸው ሲሉ ይገልጿቸዋል። ታዲያ ይህን ሰው ለማስታወስ ስራዎቻቸውን ለመዘከር በአርቲስት ተስፋዬ ገሰሰ ቤተሰቦችና በስራ ባልደረቦቹ ሀሳብ አመንጭነት ለእርሱ መታሰቢያ የሚሆን ፋውንዴሽን መቋቋሙን አስታውቋል። እንግዲህ የተነሳሳንበት ምክንያት ምንድን ነው? ብዙውን ጊዜ የኢትዮጵያ ታላላቅ አርቲስቶች በሚያልፉበት ጊዜ እንደምታዩት ትልቅ ቀብር ይደረግላቸዋል። ያን ሳምንት ደግሞ ሶሻል ሚዲያውም ዜናውም በሚገባ ከበሬታ ይሰጣቸዋል። ግን አመት ካለፈ በኋላ ስማቸውም ስራቸውም እየተረሳ ይሄዳል እና ይሄንን ከታሳቢ አድርገን ያደረግነው ምንድን ነው? የአባታችንን የተስፋዬ ገሰሰን አንደኛ ዓመት መታሰቢያ በምናስተውልበት በአሁኑ ወቅት የእሱን የመታሰቢያ ፋውንዴሽን ለማቋቋም ወስነን መስርተናል። ለመታሰቢያው ለአንደኛ ዓመቱ እኔ ይህንን አሳትሜያለሁ። ይህን እኔና ተስፋዬ የሚል ታሪካችንን አሳትሜያለሁ እና እንዲህ አሁንም እቀጥላለሁ። ስሙ ምን ጊዜም እንዲወሳ እፈልጋለሁ። ፋውንዴሽኑ የቲያትር ሙያ የሚበለጸግበት፣ በዘርፉ ያሉ ተማሪዎች ነጻ የትምህርት እድል የሚያገኙበት፣ እንዲሁም ስራውን የሚያወሱ የተለያዩ ስራዎች የሚታዩበት ይሆናል። ከተስፋዬ ገሰሰ ጋር ብዙዎችን የምናነሳበት ፋውንዴሽን ነው የሚሆነው እና ይሄ ፋውንዴሽን ዋና ጉዳዩ ስኮላርሽፕ መስጠት፣ የትምህርት እድል በተለይ በኪነ ጥበቡ ዘርፍ በቲያትሩ፣ በሙዚቃው፣ በስነ ስዕሉ፣ በልዩ ልዩ መስክ ያሉ ወጣቶች በጣም ተሰጥኦ ያላቸውን የበለጠ በእውቀት እንዲበለጽጉ ማድረግ ነው። እሱም ሲያደርገው የነበረውን ነገር ያንን ማድረግ ነው። የኢትዮጵያን ኪነ ጥበብ የተመለከቱ ጉዳዮች ጥናት ምርምር በማድረግ ብዙ አውደ ጉባኤዎችን በማዘጋጀት በስሙ የተለያዩ የኪነ ጥበብ ስራዎችን በየጊዜው ማዘጋጀት ነው ዋና አላማው እና ይህንን በማድረግ ግን እሱን ህያው በማድረግ ትውልድ የበለጠ እንዲመጣ ማድረግ ነው እና ዋናው አላማው ይሄ ነው። የፊታችን እሁድ ዕለት በላፍቶ ሞል በሚደረገው የመታሰቢያ መርሃ ግብር የሙዚቃ ኮንሰርት እንደሚዘጋጅና የተስፋዬ ስራ የሚታይበት እንደሚሆንም ተገልጿል። ሁለገብ አርቲስት የሆነው ተስፋዬ ገሰሰ ስራዎቹ ለተተኪው ትውልድ ለማድረስ ፋውንዴሽኑ መመስረቱ አስፈልጓል ተብሏል። እሁድ ዕለት በላፍቶ ሞል የሙዚቃ ኮንሰርት ይኖራል። እንደገናም ደግሞ የተለያዩ የእሱ ተማሪዎች፣ ጓደኞች፣ የስራ ባልደረቦች በሱ ዙሪያ ንግግር ያደርጋሉ። ተስፋዬ ገሰሰን ይገልጹታል። ተስፋዬ ገሰሰ ለአሁኑ ትውልድ ምን መማሪያ ነገር አለው? ስራዎቹ ምንድን ናቸው? ምንድን ነው የሚመሰክሩት? እነዚህን ስራዎች ደግሞ የበለጠ አሁንም ያለው ትውልድ እጅ እንዲደርሱ ምን ማድረግ አለብን በሚሉትና በሌሎችም ርዕሰ ጉዳዮች ውይይት እናደርጋለን። ተባባሪ ፕሮፌሰር ተስፋዬ ገሰሰ ይህን መስዋዕትነት ከፍሎ በተለያዩ ሙያዎች ሁለገብ አርቲስት ነው። በሙዚቃው፣ በቲያትር፣ በፊልም፣ በድርሰት ይህን ሁሉ ሲሰራ እንግዲህ እድሜ ልኩን በሙሉ ያካበተውን ስራዎች ለተተኪው ትውልድ ለማድረስ ይህ ፋውንዴሽን መመስረት አለበት ብለን አስበናል። ይህ ፋውንዴሽን እንግዲህ በተለይ የተስፋዬ ገሰሰን ስራዎች መጀመሪያ መነሻ አድርጎ
በዛ ላይ ተገና አድርገው እነሱ ደግሞ ያላቸውን ኮስታቸው የሚያወጡበትና ለኢትዮጵያ ኪነ ጥበብ ትልቅ አለኝታ እንዲሆኑ ወጣቶች የሚያነሳሳ ነው ብዬ እገምታለሁ። የፊታችን እሁድ ጥር 15 ከቀኑ 8 ሰዓት ከ30 ጀምሮ የዘመናዊ ቲያትር አባል ነው የሚባለው አርቲስት ተስፋዬ ገሰሰ አንደኛ ዓመት ልዩ የመታሰቢያ ዝግጅትና በስሙ ለተቋቋመው የመታሰቢያ ፋውንዴሽን የመስራታና የገቢ ማሰባሰቢያ ፕሮግራም በላፍቶ ሞል መዘጋጀቱንም ተሰምቷል። ይህንን ዝግጅት ባላገሩ ቴሌቪዥን በቀጥታ ስርጭት ለተመልካቾች እንደማይደርስ ከወዲሁ እንገልጻለን።